አሰላሙ አለይኩም ወራህመቱላህ እንደምን አላችሁልኝ ክብራትና ክብራን ዩኒቨርሲቲው ተመልካቾች እንደምን ከረማችሁልኛል እንዴት ናችሁ ይሄ ሪአክት ታይማችን ነው ሪድዋን ሀያቱ ነኝ እንግዲህ በቅርቡ አሊ አሚን ለውድ ባልተቤቱ ያወጣው ንሽዳ አለ ይሄ ንሽዳ አብረን እየሰማን ዘናፈታ እያልን ሪአክት እናረጋለን መልካም ቆይታ በዚህ አጋጣሚ እንግዲህ ባሉካዎች ለሚስቶቻችሁ ምን አድርጋችኋል የሚለውን ነገር እሰቡበት አላሚንጊ በጣም ብዙ በርካታ ስራዎች አሉት እንግዲህ ከዚህም ባሻገር በሙያው ግራፊክስ ዲዛይነር ባለሙያ ነው ኢኮኖሚስት ነው እንደዚሁም ደግሞ የቲቪ ፕሮግራም አዘጋጅ ነው ከዚህም ባለፈውላችንም እንደምናውቀው ፌስቡክ ላይ ከ300000 በላይ ተከታይና ቴሌግራም ላይ ከ19000 በላይ ተከታዮች ብቻ ምን አለፋችሁ ልጅ በጣም ታለንትድ የሆነ በጣም ጎበዝ ወጣት ነው ወደ ነሽዳው አብረን እየሰማን ዘናፈታ እንላል ከዛ በፊት ለቻናል ያዲስ ሆናችሁ እህት ወንድሞች ካላችሁ ቻናሉን ሰብስክራይብ ማድረግ እንዳትረሱ እወዳችኋለሁ ወደ ቪዲዮ ያው ገጣሚው በጣም የምንወደውና የምናከብረው መሐመድ ፈረጅ ነው ዘይማው ደግሞ የወንድማችን ነስሩ ኸድር ነው ያው አሊ አሚን በራሱ ድምጽ ተጫውቶታል ቅንብር ደግሞ ያው ታደለ ስቱዲዮ ነው እንጀምር ደስ ብሎኛል ደስ ይበልሽ ቃል ገባለ ላለየሽ ብዙዎቻችሁ ያው ትዝታ አለባችሁ ብዬ አስባለሁ እንግዲህ በጣም ደስ የሚል በቆንጆ ድምጽ ነው የተጫወተው እንግዲህ እዚህ ጋር ግጥሙ ደግሜ ልበልላችሁ ደስ ብሎኛል ደስ ይበልሽ ቃል ገባለሁ ላለይሽ አካል ላረገሽ የታሪኬ ሐምድ አቀርባለሁ ተንበርክኬ ኦኬ አንቺ በህይወቱ ውስጥ ስለገባሽ በጣም ደስተኛ ነው ሁለተኛ ነገር ደግሞ ምንድነው ቃል ገብቶልሻል ሶስተኛ ነገር ደግሞ ምንድነው አንቺ በህይወቱ ስለመጣሽ ለጌታው ለአላህ Subhanahu Wa Ta'ala ምንድነው ምስጋናዬን አቀርባለሁ ነው የሚለው ወላሂ ከዚህ በላይ ሴቶች እንደዚህ አይነት ባል እንትፈልጋላችሁ አክቹአሊ እንደዚህ አይነት ባል ያላችሁ ሴቶች ካላችሁ አላህን አመስግኑ ያው እንግዲህ ለኛም ሲመጣ ወይም ደግሞ ስትመጣ እንግዲህ ምስጋናችንን የምናቀርብ ይሆናል እንቀጥል በነገራችን ላይ ያው አብራን ነሽዳው ይያልነው በጣም ቆንጆ ነሽዳው ነው ከረፈደ የኔው ህይወቴ ፈካ ጎቀደ ሀያቲ ዘውጀቲ ሀያቲ ባልተቤቱ ሀያት ትባላለች ሀያቲ ዘውጀቲ ሀያቲ ሀቢብቲ ገጥሟል ቃል ገባለ ላለ
አንቺ አንቺ ለሽለመኝ ኃያል ጌታ እንግዲህ አሊ አሚን ግን በጣም ከመወድበት ምክንያት አንዱ ምንድነው ድምጹን በተመለከተ የሆነ ቀስ ያለና የተረጋጋ ድምጽ የሆነ በጣም የሚያምር ድምጽ አለው። እዚህ ጋር ደግሞ በጣም ለስለስ አርጎና ቆንጆ አርጎ ነው የተጫወተው። ሐላሊ ሐላሊ አረ መጪው ንምት መጪው። እንግዲህ በዚህ ሰዓት እንግዲህ የምትወዷት የምታከብሯት ሚስት ካላችሁ ወላሂ አላህን አመስግኑ። እዚህ ላይ እንግዲህ እንድታዩልኝ የምፈልገው ነገር ምንድነው ግጥሞቹ ሰው በጣም ፓወር አላቸው። ኦኬ ፍቅርን የመግለጽ አቅማቸው በጣም ፓወርፉል ነው። የምትወዷት እንግዲህ ሐላላችሁ በዚህ ሰዓት ከጎናችሁ ከሆነች እሷን ለማስደሰት ለአላህን ማመስገን አለባችሁ ማለት ነው። እኔ እንኳን ያው እንዲሰጠኝ ነው ዱዓ ያረኩት ማለት ነው። አመስገኝ ነው የማነሽ ለልቤ ስጦታዬ የኔው የፍቅሬ ማህደር ማረፊያዬ ኢማኔን ዘየደለኝ በረሕመቱ የኔው ነሽዳው ያብቃል ማለት አሚን ኢንሻአላህ። ገና ወደፊት ካንተ በጣም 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 ብዙ ስራዎችን እንጠብቃለን። በጣም ቆንጆ ድምጽ አለ፣ ገና ወጣት ነህ፣ በጣም ትልቅ አቅም አለ ኢንሻአላህ። እንደዛ አይነት ነሽዳዎች፣ የሰርግ ነሽዳዎች በጣም ብዙ ያስፈልጉናል። አላህ ካንተ ጋር ይሁን፣ አላህ ይገዝህ። እንግዲህ ውድና የተከበራችሁ ተመልካቾቻችን እንግዲህ ዛሬ ሪአክት ይሄንን ይመስል ነበር። ሐሳብ አስተያየታችሁን ኮሜንት ላይ አስቀምጡልኝ። ይሄን ነሽዳ ጋብዝሻለሁ ለማናትሉኝም አበቃ ተጋብዘሻል። ለማንኛውም እንግዲህ ዛሬ ቆይታችን ይሄንን ይመስል ነበር። እጅግ በጣም ወዳችኋለሁ።
አክብራችኋለሁ። ወደ ቻናል አዲስ ሆናችሁ ወይም ደግሞ ቻናሉን ሰብስክራይብ ማድረግ እንዳትረሱ። ቻው።